ሰላም ጤና ይስጥልን ክብራትና ክብራን የኢትዮ ታይምስ ቤተሰቦች አሁን የደረሱን አዳዲስ መረጃዎች አሉ። ከመረጃዎቻችን መካከል ከካራ ማራ ድልባል ጋር በተያያዘ በእስር ላይ የሚገኙት የባልደራስ አባላትና የአዲስ አበባ ወጣቶች በዛሬው ዕለት ፍርድ ቤት ቀርበው ነበር። የፍርድ ቤቱን ውሎና የተነሱትን ቅሬታዎች በዜናችን እንዳሳለን። በሌሎች መረጃዎቻችን ደግሞ በቤንሻንጉል ጉሙዝ ክልል በሚንቀሳቀሰው የሸኔ ኃይል ላይ ልዩ ዘመቻ እንዲደረግበት መጠየቁ፣ አሸባሪው ቡድን በባለስልጣናቱ ላይ የተቀነባበረ ሴራ ስለመኖሩ መታወቁ፣ ኦሮሚያ ክልል 280 ሄክታር መሬት ወደ አማራ ክልል ተወስዶብኛል ስለማለቱና ሌሎችን በዝርዝር የምንመለከታቸውን ጉዳዮች አካተናል። አብራችን ቆዩ። ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች መሰልና አዳዲስ መረጃዎችን በምንለቅበት ጊዜ በቶሎ እንዲደርሰው ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ። የሶማሊያ ስለላ ኤጀንሲ የአልቃይዳ ክንፍ የሆኑት የአልሸባብ ታጣቂዎች በፕሬዝዳንቱና በጠቅላይ ሚኒስትሩ ላይ ጥቃት ለመሰንዘር ሴራ እንደተሸረበ አስጠንቅቋል። የብሔራዊ መረጃና ደህንነት ኤጀንሲ በትዊተር ገጹ እንዳስታወቀው በአልሸባብ የማፊያ ቡድን እየተቀነባበረ ስላሉ ሴራ ለሀገሪቱ መሪዎች ገለጻ አድርጓል። ኤጀንሲው ተጨማሪ ዝርዝር መረጃ ከመስጠት ቢቆጠብም በድርጊቱ ውስጥ የተሳተፉትን ሁሉ እየተከታተለ እንደሚገኝ አስታውቋል። በኤጀንሲው የተሰጠው ማስጠንቀቂያ ይፋ የተደረገው በዘገየው የሶማሊያ ምርጫ ምክንያት በሀገሪቱ የፖለቲካ ቀውስ በተፈጠረበት ወቅት ነው። አልሸባብም በመላው ሶማሊያ ጥቃቱን አጠናክሮ ቀጥሏል። ቡድኑ በቅርቡ በሶማሊያ ዋና ከተማ ሞቃዲሾ የተባበሩት መንግስታት ድርጅት ቢሮዎች፣ የውጭ ኤምባሲዎችና የተለያዩ ዲፕሎማሲያዊ ሚስዮኖችን ጨምሮ ከፍተኛ ጥበቃ በሚደረግለት አየር ማረፊያ ላይ ጥቃት ሰንዝሯል። በተጨማሪም በመካከለኛው በለድዌን ከተማ ሁለት የአጥፍቶ ጠፊ ጥቃቶችን የፈጸመ ሲሆን የፌዴራል ፓርላማ አባልን የነበረች ግለሰብን ጨምሮ ቢያንስ 48 ሰዎችን መግደሉ ይታወሳል። በምስራቅ ጎጃም ዞን የጎንቻ ሲሶ እነሴ ወረዳ ዋና ከተማ ከሆነችው ገንደወይን ከተማ በ12 ኪሎ ሜትር ርቀት ላይ የሚገኘው ባህረ ጊዮርጊስ ሐይቅ በርካታ የቱሪዝም መዳረሻ መሆን የሚያስችል የተፈጥሮ መስህቦችን ቢይዝም ሐይቁን የማስተዋወቅ ስራ ባለመስራቱ የቱሪስት መዳረሻ ሊሆን አልቻለም ሲሉ ነዋሪዎች ቅሬታቸውን አቀረቡ። ብስራት ሬዲዮ የነዋሪዎችን ቅሬታ ተቀበልኩ ባለው መረጃ የምስራቅ ጎጃም ዞን ቱሪዝም መዳረሻ ልማት ባለሙያ የሆኑትን ወይዘሮ መስከረም ፋንታን አነጋግሯቸዋል። ቅሬታው ተገቢ መሆኑን በማንሳት ቦታውን ለመመልከት ለሚመጡ ጎብኚዎች ከመሰረተ ልማት አንጻር መንገድ እንዲሁም በግንደወይን ከተማ የቱሪስት ማረፊያ የሚሆኑ ሆቴሎች እንደተሟሉ ገልጸዋል። ነገር ግን በቂ በሚባል ደረጃ አካባቢው ያለውን መስህብ ማስተዋወቅ ባለመቻሉ የቱሪስቶችን ትኩረት ማግኘት እንዳልተቻለ ገልጸዋል። ባህረ ጊዮርጊስ ሐይቅ 112 ሄክታር ስፋት ያለው ሲሆን በአማራ ክልል ከሚገኙ ሐይቆች በአራተኛ ደረጃ ላይ ይቀመጣል። ሐይቁ ከተንቀሳቃሽ የሳር ደሴቶች በተጨማሪ የተለያዩ እጽዋት እንዲሁም በዙሪያዋ ዋሻ ይገኝበታል ተብሏል። በተጨማሪም ሐይቁ ከመጎብኘት ባለፈ ለምርምር የሚሆኑ አስገራሚ ነገሮችን እንደያዘ ይነገራል። የዋጋ ውድነቱ እንዲባባስ በህገወጥ መንገድ ሲሰሩ ተገኝተዋል የተባሉ ከመቶ ሺህ በላይ ነጋዴዎች ላይ የተለያየ እርምጃ ተወስዷል። የንግድና ቀጠናዊ ትስስር እንዳለው ባለፉት 8 ወራት ብቻ ህገወጥ ድርጊት የፈጸሙ 103901 ነጋዴዎች ላይ እርምጃ ተወስዷል። የዋጋ ውድነቱን አባብሰዋል በተባሉና የገንዘብ ቅጣት ከተጣለባቸው ነጋዴዎችን በአጠቃላይ 7.7 ሚሊዮን ብር በላይ ተሰብስበው ለመንግስት ገቢ መደረጉን ሚኒስትሩ ገብረ መስቀል ጫላ ለህዝብ እንደራሴዎች ምክር ቤት ባቀረቡት ሪፖርት ተናግረዋል። ነጋዴዎች የደበቁት 3.5 ሚሊዮን ሊትር ዘይትም ለህብረተሰቡ ተሰራጭቷል ብለዋል። የህዝብ እንደራሴዎች ምክር ቤት ዛሬ ባካሄደው አምስተኛ መደበኛ ስብሰባው ላይ ተገኝተው የመስሪያ ቤታቸውን የ8 ወር የስራ ክንውን ሪፖርት ሲያቀርቡ ያረፈሩት ሚኒስትሩ ለተለያዩ ሸቀጦች የዋጋ ምናር የተለያዩ ምክንያቶችን ጠቅሰዋል። በዓለም አቀፍ ደረጃ የታየው የሸቀጦች ዋጋ ጭማሪ፣ የብር የመግዛት አቅም መዳከምና የጸጥታ ችግር ለዋጋ ንረቱ በአበይት ምክንያትነት ጠቅሰዋል። በተለይም በምግብ ዘይት ላይ የታየውን ከፍተኛ የዋጋ ጭማሪ ለማረጋጋት ለሀገር ቤት የፓልም ዘይት አምራቾች የሚሆን ድፍድፍ ማስቀመጫ የውጭ ምንዛሬ መፈቀዱን ሚኒስትሩ አስታውሰዋል። በዚህም ባለፉት 6 ወራት ከ103 ሚሊዮን ሊትር በላይ ዘይት በሀገር ቤት ተመርቆ ተሰራጭቷል ተብሏል። ይህም ሆኖ እጥረቱን ለመቅረፍ አለመቻሉን አንስተዋል። ባለፉት 8 ወራት ከሚያስፈልገው 320 ሚሊዮን ሊትር የዘይት ፍላጎት በሀገር ቤት ተመርቶ የቀረበው 103.49 ሚሊዮን ሊትር ብቻ ነው። ይህም ከነበረው ፍላጎት የሸፈነው 32.4 በመቶውን ብቻ መሆኑ ተሰምቷል። ባለፉት 8 ወራት ከውጭ ተገዝቶ ለዜጎች ተሰራጭቷል የተባለው የስንዴ መጠንም ከ675 ሺህ ኩንታል በታች እንደሆነ ተገልጿል።
የንግድና ቀጠናዊ ትስስር ሚኒስትሩ ከምክር ቤቱ አባላት ለቀረቡ የተለያዩ ጥያቄዎችም ምላሽ ሲሰጡ አርፍደዋል ሲል ሸገር ኤፍኤም ዘግቧል። ከዓለም ህዝብ 2 ቢሊዮን የሚሆነው ግጭት ባለባቸው አካባቢዎች እየኖረ መሆኑን የተባበሩት መንግስታት ድርጅት ገለጸ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ከዓለም ህዝብ ሩብ ያሉ በጦርነት ቀጠና ውስጥ እንደሚኖር አስታውቀዋል። ዋና ጸሐፊው በየመን፣ በሶሪያ፣ በሚያንማር፣ በሱዳን፣ በሄይቲና በሳህል አካባቢ የሚገኙ ነዋሪዎችን በአብነት አንስተዋል። ከሁለተኛው የዓለም ጦርነት በኋላ ሁከትን የፈጠሩ ከፍተኛ ግጭቶች አሁን ላይ መስተዋላቸው ተገልጿል። አንቶኒዮ ጉተሬዝ በየመን፣ በሶሪያ፣ በሚያንማር፣ በሱዳን፣ ሄይቲና ሳህል ቀጠና ያሉ ጦርነቶች እንዲሁም የቅርብ ጊዜው የዩክሬኑ ጦርነት ዓለም የተገነባበትን ስርዓት የሚሸረሽሩ እንደሆነ ገልጸዋል። እነዚህ ጦርነቶች በምግብ በነዳጅና በማዳበሪያ ዋጋ ላይ ከፍተኛ ጭማሪ እንዲኖር ምክንያት እንደሆኑም ዋና ጸሐፊው ገልጸዋል። ባለፈው ዓመት ብቻ 84 ሚሊዮን ሰዎች ጦርነት በፈጠረው ሁከትና የሰብአዊ መብት ጥሰት ምክንያት ቤታቸውን ለቀው መሰደዳቸውን ተመድ ገልጿል። በሩሲያና ዩክሬን መካከል የተደረገው ጦርነትም 4 ሚሊዮን ዜጎችን ከዩክሬን ሲያስወጣ በሀገሪቱ ውስጥ ደግሞ 6.5 ሚሊዮን የሚሆኑት እንዲፈናቀሉ አድርጓል ተብሏል። በዚህ ዓመት ብቻ 274 ሚሊዮን ሰዎች ሰብአዊ ድጋፍ እንደሚፈልጉ ያነሱት ዋና ጸሐፊው ከባለፈው ዓመት ጋር ሲነጻጸር በ17 በመቶ ጨምሯል ብለዋል። በቤንሻንጉል ጉሙዝ ክልል በሚንቀሳቀሱ የሸኔ ኃይል ላይ ልዩ ዘመቻ እንዲደረግበት ተጠየቀ። የጸጥታ ስጋቱ ኢንቨስተሮች ከክልሉ እንዲወጡ እያደረገ መሆኑም ተገልጿል። በቤንሻንጉል ጉሙዝና ኦሮሚያ ክልል አዋሳኝ አካባቢዎች በመንቀሳቀስ ንጹሐን ዜጎችን በማገት በመግደል በማፈናቀልና የህዝቡን የኑሮ ሁኔታ እያመሰቃቀለ ያለውን የኦነግ ሸኔ ኃይል የፌዴራል መንግስቱ በተጠናከረ መልኩ የልዩ ዘመቻ እንዲያጸዳው ተጠይቋል። በቤንሻንጉል ጉሙዝ ክልል አሶሳ ዞን ማኦ ከሞ ልዩ ወረዳ፣ በመተከል ዞን ድባጤ ወረዳ እንዲሁም ሌሎች ከኦሮሚያ ክልል ጋር ባሉ አዋሳኝ አካባቢዎች በከፍተኛ ሁኔታ የሚንቀሳቀሰውን የሸኔ ኃይል የፌዴራል መንግስት ከክልሉ የጸጥታ ኃይሎች ጋር በመሆን ቦታዎችን ለማጽዳት እየተሰራ ቢሆንም የተገኘው ምላሽ በሚፈለገው ልክ አለመሆኑና የዜጎችንም ሰላም በተገቢ ሁኔታ ማስጠበቅ እንዳልተቻለ የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ኃላፊ አቶ መለስ በየነ ለሪፖርተር ተናግረዋል። የፌዴራል መንግስቱ የጀመረው ጥረት እንዳለ የገለጹት ኃላፊው ለክልሉ ተጨማሪ አቅም ሊፈጥር የሚችል እገዛ በማድረግ ዜጎች ከዚህ በፊት እንደነበረ ሁሉ በሰላም ወጥተው በሰላም እንዲገቡ የማስቻል ስራና ቀጣና ወደ ነበረበት እንዲመለስ መሰራት እንዳለበት ተናግረዋል። የጸጥታ ኃይሎች እስከ ህይወት ማጣት ድረስ መስዋዕትነት እየከፈሉ ቢሆንም በቤንሻንጉል ጉሙዝ ክልል ይንቀሳቀሳሉ የሚባሉ ለጸጥታ ስጋት የሆኑ የሸኔ ታጣቂዎች እንቅስቃሴ ግን ሊገታ አለመቻሉን አቶ መለሰ ተናግረዋል። አክለውም ከኦነግ ሸኔ ውጭ ያሉና በክልሉ ያለውን ሰላም የሚያውኩ የተደራጁ ቡድኖች ወደ ሰላምና እርቅ እየመጡ መሆኑን ገልጸዋል። የሸኔ ታጣቂዎች እያካሄዱት ያለውን የሽምቅ ውጊያ ማጽዳት ከባድ መሆኑን የገለጹት አቶ መለሰ በቀጣናው ያለውን ችግር ለመፍታት ከፌዴራል መንግስት በተጠናከረ እርምጃ በተጨማሪ በኦሮሚያ ክልል በኩልም አስፈላጊ የሆነ እገዛ እንዲደረግ ጠይቀዋል። በክልሉ በተለይም በአሶሳ ልዩ ዞን በሚገኙ ወረዳዎች በተለያዩ እርሻ ልማት ኢንቨስትመንት የተሰማሩ ባለሀብቶች በታጣቂዎች ምክንያት የተወሰኑት ከቦታው ለቀው መውጣታቸውንና ቀሪዎቹ ደግሞ ያመረቱትን ምርት ወደ ገበያ ይዞ ለመውጣት የሚጠቀሙበት ዋና መንገድ በሸኔ ታጣቂዎች በመያዙ ምርታቸውን በጫካ አቋርጠው መጫን ለሚችሉ ተሽከርካሪዎች ከእጥፍ በላይ የከፈሉ መሆኑን ለሪፖርተር የደረሰው መረጃ ያመለክታል። በአሶሳ ዞን ማኦኮሞ ወረዳ አኩሪ አተር፣ ማሽላ፣ በቆሎ፣ በርበሬና መሰል የግብርና ምርቶች ላይ የተሰማሩና ስማቸው እንዳይጠቀስ የፈለጉ አንድ ባለ ሀብት ለሪፖርተር ሲናገሩ ከ2005 ዓ.ም ጀምሮ በዚህ አካባቢ ምርት ሲያመርቱ የነበሩ ባለ ሀብቶች ቦታቸውን ለቀው እየወጡ መሆኑን፣ ቀሪዎቹ ደግሞ ወደ እርሻ ቦታ የእርሻ መሳሪያዎችን ማስገባት አለመቻላቸውና ምርት ያመረቱት ደግሞ ምርቱን ይዘው ወደ ገበያ ለመውጣት አለመቻላቸውን ተናግረዋል። ከ100 ሄክታር በላይ የእርሻ መሬት እንዳላቸው የገለጹት ኢንቨስተር በዚህ የጸጥታ ስጋት የተነሳ የተስተጓጎለ የኢንቨስትመንት እንቅስቃሴ ሊተካ የሚችል መሬት መንግስት ሰላም ባለበት አካባቢ ካልሰጣቸው ወይም በዚሁ አካባቢ ሰላም ካልመጣ በቅርቡ አጠቃላይ ስራ ሊያቆሙ እንደሚችሉ ገልጸዋል። በክልሉ በአንበሲ ወረዳ ሼዮና ብረቆች በሚባሉ ቀበሌዎች ወደ እርሻ ቦታው ይወሰድ የነበረውና በኦሮሚያ ክልል በኩል አቋርጦ የሚሄደው መንገድ ከግንቦት 2013 ዓ.ም ጀምሮ በሸኔ ታጣቂዎች ምክንያት እንደተዘጋ ለሪፖርተር የገለጹት አንድ ኢንቨስተር እንደሚሉት መንገድ ቀይረው ምርታቸውን በከፍተኛ ዋጋ እየጫኑ መሆኑን ተናግረዋል። ለአብነትም በመንገዱ መዘጋት ምክንያት 128 ሺህ ብር መጫን የነበረበትን 1600 ኩንታል ምርት መንገድ በመዘጋቱ ብቻ በ384 ሺህ ብር ለመጫን መገደዳቸውን ተናግረዋል።
የአዲስ አበባ ወጣቶች የዋስትና መብት ዛሬም ሳይከበር ቀርቷል ሲል ባልደራስ ለእውነተኛ ዲሞክራሲ በማህበራዊ ትስስር ገጹ አጋርቷል። ዛሬ ቀጠሮ የነበራቸው የአዲስ አበባ ወጣቶችና የባልደራስ አባላት በዋስትና ጉዳይ ላይ ውሳኔ እንዲሰጣቸው ለአርብ መጋቢት 30 ቀን 2014 ዓ.ም መቀጠራቸው ተሰምቷል። የዛሬው ችሎት ከጠዋቱ 4 ሰዓት የጀመረ ሲሆን ወጣቶቹ በሶስት የተለያዩ መዝገቦች ተለያይተው ቀርበዋል። አንደኛ የአድዋ ቲሸርት ጉዳይ። የችሎቱ ሂደት የጀመረው በአድዋ ቲሸርት ጉዳይ ሲሆን ፖሊስ ለምን ቲሸርቱን እንደሚከለክል ተጠይቆ በሰጠው ምላሽ በቲሸርቱ ሳቢያ ሁከትና ብጥብጥ ይፈጠራል የሚል ስጋት እንዳለው፣ በእስር ቤት ውስጥ አምባጓሮ እየተፈጠረ መቸገሩን፣ በዚህም ሳቢያ ተጨማሪ ፖሊስ ኃይል ወደ እስር ቤት መላኩን ገልጿል። ከዚሁ ጋር በተያያዘ የጠበቆቹ ምላሽ ደግሞ የተከሳሽ ጠበቆች በሰጡት ምላሽ ፖሊስ ቲሸርቱን የሚከለክለው ፍርድ ቤት ከሰጠው ትዕዛዝ በተቃራኒ መሆኑን፣ ዛሬም ቢሆን ከተከሳሾቹ አንዱ የሆኑ ጋዜጠኛ ወግደረስ ጤናው ቲሸርቱን ለብሶ አላወልቅም በማለቱ ፍርድ ቤት እንዳይቀርብ መደረጉን፣ ሁከትና ብጥብጥ እስር ቤት ውስጥ እየተፈጠረ ነው የሚባለው ሐሰት መሆኑን፣ ኃላፊዎቹ ችሎት እንዲቀርቡ እየታዘዙ አሻፈረኝ ማለታቸው ፖሊስ ለሕግ ተገዥ አለመሆኑን አንዱ ማሳያ መሆኑን ገልጸዋል። ከእስረኞቹ አንዱ የሆነው ፋርማሲስቱ ሰለሞን አላምኔ በበኩሉ ለፍርድ ቤቱ ባሰማ አቤቱታ ቲሸርቱን ለብሰው አምባጓሮ ፈጥረው እንደማያውቁ፣ ፍርድ ቤት ሳይቀርቡ የቀሩት ችግር በመፍጠራቸው ሳይሆን የአጼ ምኒልክ ምስል ስላደረጉ ብቻ መሆኑን፣ ቅዳሜ ዕለት ቲሸርቱን በማድረጋቸው ከአባ ሳሙኤል ልብሶቻቸውን በፌስታል ጠቅለው እንዲወጡ ከታዘዙ በኋላ አራዳ ጊዮርጊስ የሚገኘው የአዲስ አበባ ፖሊስ ኮሚሽን መጥተው እንደነበር፣ በር ላይ እንደደረሱም በቀጠሯቸው መሰረት ፍርድ ቤት ሳይቀርቡ ዳግም ወደ አባ ሳሙኤል እንዲመለሱ መደረጉን ተናግሯል። በተጨማሪም እሁድ ዕለት ከጠዋቱ 12 ሰዓት ልዩ የፖሊስ ኃይል ከተገኙበት ቀስቅሶ የአድዋ ቲሸርትን በሙሉ እንደቀማቸው ለፍርድ ቤቱ አመልክቷል። በቀጣይነት ፖሊስ ምርመራውን ከምን እንዳደረሰው ተጠይቆ እንደ ወትሮው የሚፈልጋቸው ተጨማሪ ሰነዶች እንዳሉ፣ የሚያዙ ቀሪ የወንጀሉ አባሪዎች እንዳሉ በመግለጽ ተጨማሪ የ14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል። ጠበቆቹም ለፖሊስ ጥያቄ በሰጡት ምላሽ ፖሊስ በየቀጠሮው የሚሰጠው ምክንያት አለመለዋወጡን፣ እስካሁን ባለው ሂደት የ87 ሰዎችን የምስክርነት ቃል እንደተቀበለ በመናገሩ ከዚህ በላይ ምስክር ያስፈልገዋል ተብሎ እንደማይገመት፣ የፖሊስ ዓላማ በምርመራ ስም ተከሳሾቹን በእስር ማንገላታት መሆኑን፣ በተመሳሳይ ጉዳይ የተያዙ 4 ሴት እስረኞች ቅዳሜ ዕለት በዋስ እንዲፈቱ ታዞ የተለቀቁ በመሆኑ በቀሪዎቹም እስረኞች ላይ ተመሳሳይ ውሳኔ ተሰጥቶ የዋስትና መብታቸው እንዲከበር ጠይቀዋል። ፍርድ ቤቱ በመጨረሻ በሰጠው ብይን በቲሸርቱ ጉዳይ ፖሊስ በፈጸመው ተደጋጋሚ ህገወጥ እርምጃ ላይ ተግሳጽ ሳይሰጥ እንኳን በሽፍንፍን አልፎታል። የዋስትና ጥያቄውንም ቢሆን በተመሳሳይ ጉዳይ ተይዘው የነበሩት 4 የሴት እስረኞች በዋስ የተለቀቁ ቢሆንም ምርመራው በምን ደረጃ ላይ እንዳለ ማየት አለብኝ በሚል ለአርብ መጋቢት 30 ቀን 2014 ዓ.ም ቀጠሮ ሰጥቷል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ በማህበራዊ ትስስር ገጹ አጋርቷል። በኦሮሚያ ክልል ሰሜን ሸዋ ዞን ከቅንብቢት ወረዳ 280 ሄክታር መሬት ወደ አማራ ክልል እንደተጠቃለለ ተገለጸ። በኦሮሚያ ክልላዊ መንግስት ውስጥ የሚገኘው የሰሜን ሸዋው ቅንብቢት ወረዳ 280 ሄክታር መሬት በአማራ ክልል እንደተጠቃለለ የገለጸው የወረዳው ኮሚኒኬሽን ቢሮ ነው። ከዚህ በተጨማሪም በአካባቢው የተሰማሩት የአማራ ክልል ልዩ ኃይሎች የአካባቢውን ነዋሪዎች የዕለት ተዕለት ህይወት ማክበራቸው የተገለጸ ሲሆን፣ ነዋሪዎች ከቦታ ቦታ በነፃነት ለመንቀሳቀስ አልቻልንም ስለማለታቸውም ተነግሯል። የወረዳው ኮሚኒኬሽን ቢሮ የተጠቀሰው መሬት በአማራ ክልል አስተዳደር ውስጥ ለመግባቱ ምክንያቱን የማይታወቅ ሁኔታ ከማለቱ ውጪ ያሰፈረው መረጃ የለም። የኮሚኒኬሽን ቢሮው ለሶስት አስርት ዓመታት የዘለቀው የመሬት ቅርምት የአካባቢውን አርሶ አደር ህይወት አደጋ ላይ መጣሉን በመግለጽ አካባቢው ባለፉት ዓመታት በአማራ ክልል አስተዳደር ስር እንደገባም አመልክቷል። መግለጫው በ1977 ዓ.ም የሁለታ ግብርና ምርምር ማዕከል ከ22 አባወራዎች 280 ሄክታር መሬት በመያዝ ለምግብና ግብርና ድርጅት ቢሮ ለመክፈትና ለአካባቢው ማህበረሰብ ዘመናዊ የበግ እርባታን ለማስተዋወቅ ቃል በመግባት መሬቱን መያዙን አስታውሷል። ጉዳዩን አስመልክቶ ተጨማሪ መረጃ ይዞ የወጣው አዲስ ስታንዳርድ ድረገጽ ከ35 ዓመት በፊት ዘመናዊ የበግ እርቢ በአካባቢው ለማቆም በሚል ለሁለታ ግብርና ምርምር ማዕከል ከ110 ሄክታር በላይ መሬት ከ22 አባወራዎች ተወስዶ እንደነበር ነዋሪዎች ነግረውኛል ብሏል። የአካባቢው ነዋሪዎች ለተሻለ ኑሮ ተስፋ አድርገውበት ነበር የተባለው ይኸው የግብርና ማዕከል የተጠበቀበትን ሳይሰጥ በ1997 ስራውን ማቆሙን ያመለከተው ዘገባው ማዕከሉ ስራውን ቢያቆምም መሬቱ ግን ለባለ ይዞታዎቹ ሳይመለስ መቅረቱንም ጠቁሟል። እነዚህ ነዋሪዎች ማዕከሉ ስራውን ማቆሙን ተከትሎ ወዲያው መሬቱ በአማራ ክልል አስተዳደር ስር መካተቱንም መናገራቸው ተመላክቷል። ከዓመታት በኋላ መሬቱ በአማራ ክልል አስተዳደር ስር ገብቷል የሚሉት ነዋሪዎቹ መሬታችን እንዴት በሌላ ክልል ስር እንደገባ አናውቅም፣ ለኦሮሚያ ክልል መንግስት ያቀረብነው ጥያቄ ጆሮ ዳባ ልበስ ተብሏል ብለዋል።
በአሁኑ ጊዜ ቦታው የአማራ ክልል ልዩ ኃይል ካምፕ ሆኖ ያገለግለ ስለመሆኑም የሚናገሩት ነዋሪዎቹ በዚሁ ሰበብ ለህይወታቸውም ስጋት እንደገባቸው ገልጸዋል። አዲስ ስታንዳርድ ድረገጽ በወቅቱ መሬታቸው ከተወሰደባቸው 22 አባወራዎች መካከል አንዳንዶቹ ቀያቸውን ለቀው ሲሰደዱ የቀሩትም ቢሆን በደህንነት ውስጥ ኑሯቸውን እየገፉ እንደሚገኙ ከነዋሪዎቹ መስማቱን አስነብቧል። የቅመንቢት ወረዳ ኮሚኒኬሽን ቢሮ ባወጣው መረጃ ላይ የአካባቢው ገበሬዎች ያነሱትን ቅሬታ እስከ ፌዴራል መዋቅር ድረስ በመውሰድ ፍትህን እንደሚጠይቁ መናገራቸው የሰፈረው የቅመንቢት ወረዳ አስተዳዳሪ አቶ ሞገስ ነጋሽን ድረገጹ ተጨማሪ አስተያየት ለመጠየቅ ያደረኩት ሙከራ አልተሳካልኝም ብሏል። በጉዳዩ ላይ መሬቱን ወስዷል የተባለው አማራ ክልላዊ መንግስት ያለው ነገር ስለመኖሩ በዘገባው የተጠቀሰ ነገር የለም።